ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስቅኝት የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱን በታሪክ ውስጥ ይዘንላችኋል። አብረናችሁ የምንቆየው ገዛይ መኮንንና ሶስና ሸናፊ ነን። እናንተ አብራችሁን ከኛ ጋራ ላይክ ያደርጋችሁ እንድትዘልቁ ባክሮት እንጋብዛለን። መልካም ቀን ይሁንላችሁ። እና እስጥልኝ የአዲስቅኝት አድማጮችና ተመልካቾች እንደምን ሰንብታችኋል? ዛሬ ዕለቱ ጁላይ 18 ቀን 2021 ዓመተ ምህረት ነው። በመላው ዓለም ለምትገኙ ኢትዮጵያውያን በተገኙት ተከታታይ የዓለም አትሌቲክስ ሻምፒዮና ድሎች እንኳን ደስ አላችሁ ለማለት እወዳለሁ። ምናስቀድመው 1921 ነው። perspective በትንሽ ጊዜ እዚህ ወቀና ሽልማት ድረስ መብቃቱ በጣም ኩራት ተሰምቶኛል። በብዙ ድርጅቶች ታውቃችኋል፣ ብዙ ሽልማት ተሰጥቷችኋል። ይሄ እንግዲህ ምንድነው? አንደኛ ብዙ ስራ እንደሚጠይቅ አውቃለሁ። ጊዜና ኤፈርት ሳክሪፋይስ አርጋችሁ ነው እንጂ እንዲህ በቀላል አልመጣ እና ያንን ሪኮግናይዝ አደርጋለሁ። ለዛ ማመሰግናለሁ። ይሄ የኛ ጣቢያ ነው፣ የኛ ሚዲያ ነውና በተለይ ኢትዮጵያውያን በዚህ ላይ ከፍተኛ አስተዋጽኦ ማድረግ አለብን። ምክንያቱም የኛ ድምጽ ነው፣ የኛ ምንናገርበት አውትሌታችን ነው፣ ሐሳብ ምንካፈልበት እና ወደፊት ምን ማድረግ እንዳለብን በማህበራዊ ዘርፉ ይሁን በፖለቲካ ይሁን በኢኮኖሚ ይሁን በአጠቃላይ ባለን ከካናዳ ብንኖርም እንደ ኢትዮጵያውያን ደግሞ እዚህ ሀገር እንዴት አድርገን ኮፕ ማድረግ እንዳለብን አዲስ የሚመጡትን ሌሎችንም እንዲሁም የምንተጋገዝበት ሚዲያ መሆን ስለሆነ ምንም እንኳ ሶሲና ገዛኸኝ ኢኒሼቲቭ ወሰዱ ነው የምለው፣ ዞሮ ዞሮ ግን ይሄ የኛ ድምጽ ነው። አዲስቅኝት ባለፉት 4 አመታት ኮሚኒቲውን ለማገልገል እየሰራ ላለው በርካታ ስራዎች ያለኝን አክብሮትና አድናቆት መግለጽ ወዳለሁ። በተለይ ደግሞ ከሜንስትሪም ካናዲያን ማህበረሰብ ጋር ለማገናኘት የሚያደርገው ጥረት በጣም ሊበረታታ የሚገባ ነው። ገዝሽና ሶሲ በርቱ፣ እኛም ከጎናችኋለን። በርቱ፣ በሙያችሁ ቀጥላችሁ እዚህ በመድረሳችሁ በጣም ነው ደስ ያለኝና በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ማግዘው ነገር ካለ ኤኒ ታይም ለማገዝ በጣም በደስታ እና እግዚአብሔር እንግዲህ የልባችሁን ይሙላላችሁ። አመሰግናለሁ። And thank you for bringing news and culture to Toronto. የዩናይትድ ፋርመርስ ኦፍ አልበርታ የፕሮቪንሻል ምርጫን አሸነፈ። ከዚያም በስልጣን ላይ እስከ 1935 ድረስ ቆየ። ድርጅቱ በኋላ ከፖለቲካ ራሱን አገለለ። በ1948 የዩናይትድ ገበሬዎች ህብረት ስራ ማህበር ኩባንያ ራሱን በንግድ ስራ ላይ ብቻ ለማተኮር ወስኖ ከፖለቲካ ተለየ። የአልበርታ ገበሬዎች ህብረት ምርጫ ያሸነፈው በዚህ ዕለት 1921 ዓመተ ምህረት ነበር። በ1926 ታላቁ አደራሲ ማርግሬት ሎረንስ ተወለደች። የመጀመሪያ ስራዋ መቼቱን ካናዳ ላይ አድርጎ ተጻፈ። በ1964 ዓመተ ምህረት ዘ ስቶን ኤንጅል በሚል ርዕስ ያሳተመችው ይህ መጽሐፍ በካናዳ ስነ ጽሑፍ ትልቅ ቦታ የሚሰጠው ስራዋ ነው። ማናዋካ የተባለውን ከተማ በካናዳውያን ምናብ ውስጥ በመቅረጽ ዘመን አይሽሬ ምስልን ከስታለች። የዚህ መጽሐፍ ደራሲ ማርግሬት ሎረንስ የተወለደችው በዛሬዋ ዕለት 1926 ነበር። ሮማኒያዊቷ ናዲያ ካማንቺ በሚጎረብጥ ብረት ላይ በመንዣዋዣው በሞንትሪያል ኦሎምፒክ ትልቅ ታሪክ ፈጸመች። 10 ፍጹም የተዋጡ ጂምናስቲካዊ እንቅስቃሴዎችንም ያስመዘገበችው በዛሬዋ ዕለት 1976 በሞንትሪያል ኦሎምፒክ ላይ ነበር።
1986 ዓለማችን በ1912 የሰመጠችውን ታላቋን መርከብ ታይታኒክን ቅሪት ለመጀመሪያ ጊዜ ለማየት የቻለችው በ1986 በዛሬዋ ዕለት ነበር። በውድሆል የውቅያኖስ ውስጥ ጥናት ማዕከል የተለቀቀው የታይታኒክ ቪዲዮ የመጀመሪያ ምስል ለዓለም የተለቀቀው በዚህ ዕለት 1986 ነበር። ለዕለቱ ያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። እናንተ ዝግጅቶቻችንን ላይክ፣ ሼር፣ ኮሜንት ያደረጋችሁ አብራችሁን እስከ ፍጻሜው እንድትዘልቁ በአክብሮት እንጋብዛለን። ከዜናዎቹ ጋር የምትቆያችሁ ሶስና ሸናፊ ነኝ። ለዛሬው ከያዝናቸው መካከል በአሜሪካ የተካሄደ ባለ የዓለም አትሌቲክስ ሻምፒዮና ካናዳዊቷ ካምሪን ሮጀርስ ሜዳሊያ አግኝታለች። ክላንት ከተለያዩ ዩኒቨርሲቲዎችና ሁለተኛ ደረጃ ትምህርት ቤቶች የተመረቁ ሁለተኛ ትውልድ ኢትዮጵያውያን በቶሮንቶ መንበረ ብርሃን ቅድስተ ማርያም ቤተክርስቲያን ዕውቅና ተሰጣቸው። ብዙዎቻችንን ወደ አቴንስና ቤጂንግ ኦሎምፒኮች በትዝታ የመለሰው ድንቅ ውጤት በኦሬጎን የዓለም አትሌቲክስ ሻምፒዮና ተደግሟል። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። እናንተ አብራችሁን ቆዩ፣ መልካም ቀን እንዲሆንላችሁ እንመኛለን። በአሜሪካ እየተካሄደ ባለው የዓለም አትሌቲክስ ሻምፒዮና ካናዳዊቷ ካምሪን ሮጀርስ ሜዳሊያ አግኝታለች። ካምሪን ሮጀርስ በመዶሻ ውድድር ነው የነሐስ ሜዳሊያ ያገኘችው። ካናዳ በመዶሻ ወርወራ ሜዳሊያ ስታገኝ ይህ የመጀመሪያዋ መሆኑን ሲቢሲ ዘግቧል። ንፋሱ እንደ ጉድ በሚወነጨፍበትና ፀሐይዋ እንደ እሳት በመታነድበት የኦሬገኑ ሄዋርድ ፊልድ ነው ሮጀርስ መዶሻዋን ያስወነጨፈችው። በዚህም 75.52 ሜትር በመወርወር ለሀገሯ ካናዳ የነሐስ ሜዳሊያ አስገኝታለች። በሴቶች ዘርፍ በመስክ ውድድር ካናዳ የመጀመሪያዋን ሜዳል እንድታገኝ ያደረገችው አትሌቷ ካምሪን ሮጀርስ ለካናዳ በዚህ ዓለም ሻምፒዮን ሜዳሊያ ስታመጣ ብቸኛዋ አትሌት ሆናለች። ካናዳ ከካምሪን ሮጀርስ ነሐስ ሜዳሊያ ሌላ በምንም ዘርፍ ሜዳሊያ እስካሁን አላገኘችም። ይትባረክ እግዚአብሔር አምላከ አበዊነ። Blessed be the God of our fathers for bringing us to this day and for being our guide throughout challenging times like tests and exams, our comforter during times of stress, and our hope through both bright and dark times. ትላንት ከተለያዩ ዩኒቨርሲቲዎችና ሁለተኛ ደረጃ ትምህርት ቤቶች የተመረቁ ሁለተኛ ትውልድ ኢትዮጵያውያን በቶሮንቶ መንበረ ብርሃን ቅድስተ ማርያም ቤተክርስቲያን ዕውቅና ተሰጣቸው። በካናዳ ምድር ተወልደው ወይም አድገው ከተለያዩ ከፍተኛ ትምህርት ተቋማት በልዩ ልዩ ሙያ የተመረቁትና ወደ ዩኒቨርሲቲ ለመሄድ የተዘጋጁትን እነዚህን ወጣት ተማሪዎች የቶሮንቶ መንበረ ብርሃን ቅድስተ ማርያም ካቴድራል ሰበካ ጉባኤና አስተዳደር በህዝበ ምእመኑ ፊት አቁሙ በመመረቅና በመባረክ መጪው ህይወታቸው የተቃና እንዲሆን ተመኝቶላቸዋል። የካቴድራሉ አስተዳዳሪ ሊቀ ካህናት ምሳሌ እንግዳ እንዳሉትም ወጣቶቹ በመንፈሳዊ ህይወትና በአለማዊ ዕውቀት ታንጸው ለቤተሰቦቻቸው ብቻ ሳይሆን ለሀገራቸውም ኩራት እንዲሆኑ ቤተክርስቲያን የምትችለውን ታደርጋለችም ብለዋል። ይሄ ነጭ ለኔ ትልቅ ደስታ ነው። ጊዜ ወደ ጊዜ ቤተክርስቲያናችን እድገት እያሳየ ይህን ደግሞ በብዙ ውጣ ውረድ አልፈን እንጂ እንዲሁ ዝም ብለን አልደረስን። መዝሊ ዛሬ በዚህ አይነት የተማሩትን ሆግናይ ስናደርግ የመጀመሪያ እርግጥ ባለፈው እንደዚህ አርጋናል። ይሄ ግን የተለየ ፕሮግራም ነው የተደረገው። ቱ በዚህ ሰዓት ሊመረቁ ሊደነቁ የሚገባቸው ወላጆች ናቸው። ወላጆች በሰው ሀገር በሰው ባህል ልጅ ወልደው ከማሳደግ በተጨማሪ እንደገና በዚህ አይነት እንዲመረቁ እንደ ሁለተኛ ደግሞ በቤተክርስቲያናቸው ሪኮግናይዝ እንዲደረጉ ማድረጋቸው ትልቅ
ትልቅ ትምህርት እየሰጣችሁ ነው ለትውልድ። ኢትዮጵያ ብዙ ትጠብቃለች። ያቆን ናታን ኢትዮጵያ እንጂ ነው የማገለግል ነው ያለው። ምንድን ነው የምትሆነው? ፓይለት ምንድን ፓይለቱ ነ የኢትዮጵያ አየር መንገድ ነው ምንለው ማበርክ ነው። Sweet will this feel for Letesenbet Gide? Silver in Doha, bronze in Tokyo. ብዙዎቻችንን ወደ አቴንስና ቤጂንግ ኦሎምፒኮች በትዝታ የመለሰው ድንቅ ውጤት በኦሬጎን የዓለም አትሌቲክስ ሻምፒዮና ተደግሟል። በሴቶች ማራቶን ጎይቲቱም ገብረስላሴ ሁለተኛውን ወርቅ ለኢትዮጵያ ማስገኘቷ ታውቋል። ኢትዮጵያ በኦሬጎን የዓለም አትሌቲክስ ሻምፒዮና 3 ወርቆችን ስታፈስ የሴቶችና የወንዶችን ማራቶን ጠቅላላ ወስዳለች። አትላንታ ኦሎምፒክ የምንጊዜም ታላቅ አትሌት የሆነችውና አሁን የአትሌቲክስ ፌዴሬሽንን የምትመራው ኮሎኔል አትሌት ደራርቱ ቱሉ አሁንም በዋን በደስታ ያፈሰሰችው በሷ ዘመን እንደነበረው የ10000 ሜትር ሴቶች ወርቅ ኢትዮጵያ ስታገኝ ነበር። ደራርቱ እንባዋን ያፈሰሰች ለሀገሯ ያላትን የማይናወጽ ፍቅር በአደባባይ ዳግም አሳይታለች። እነዚህ ልጆች ጥሩዋል ግሮ ለሰልጣኞች የበኩላቸው ነው አርጓል። የህክምና ባለሙያቸው የበኩላቸው ነው አርጓል። ስለዚህ እንግዲህ እግዚአብሔር ውጤቱ ላይ ጨመረበትና እኔ እንግዲህ እንደማ እንደ አትሌትነቴም እንግዲህ እነዚህ የወርቃማ ዘመን አትሌቶች እንድመስሉ ወርቅ በወርቅ እንድሸፈኑ ነው ፈልገውና እግዚአብሔር እርዳቸው ለፋታቸውንም እግዚአብሔር አይቶ ውጤት ይስጣቸው ላለሁ። የዚህ ዓለም ሻምፒዮና ምርጥ አትሌት በመሆን የብዙ ኢትዮጵያውያንን ልብ በደስታ ይሞላችሁ አትሌት ለተሰንበት ግዳይ የመጀመሪያውን ወርቅ በ10000 ሴቶች ለኢትዮጵያ አስገኝታለች። የሀገሯንም ባንዲራ በክብር ከፍ ብሎ እንዲውለበለብ አድርጋለች። ከ10000 ወርቅ ተከትሎ በታላቅ ጉጉት የሚጠበቀውን የማራቶን ወርቅ በወንዶች ወርቅ ያስገኘው አትሌት ታምራት ቶላ ሲሆን እሱን ተከትሎ ሙስነት ገረመው ሁለተኛ በመሆን የብር ሜዳሊያ አስገኝቷል። ከዚያ በኋላ በተደረገ የ10000 ወንዶች ውድድር ኢትዮጵያ ድል አልቀናትም። የቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ራሳቸው ተላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ኤርላይን ቢዝነስ የተሰኘ ዓለም አቀፍ የአቪዬሽን መጽሔት አሳታሚ ኩባንያ ሲሆን እንደ አውሮፓውያን አቆጣጠር 2002 ዓ.ም ተመረጀ ጀምሮ ኤርላይን ስትራቴጂ አዋርድ በየአመቱ በማዘጋጀት ለአየር ትራንስፖርት ዘርፍ የላቀ አስተዋጽኦ ላደረጉ ግለሰቦችና ኩባንያዎች እውቅና ሲሰጥ ቆይቷል። አቶ ተወልደ የተዘጋጀላቸውን ሽልማት እሁድ ሐምሌ 11 ቀን 2014 ዓ.ም ተመረጥ ለንደን በተዘጋጀው የሽልማት ፕሮግራም ላይ በመታደም ተቀብለዋል። የፌደራሉ ከፍተኛ ፍርድ ቤት ከአዲስ አበባ የጋራ መኖሪያ ቤቶች እጣ ወጣት ጋር በተያያዘ በወንጀል በተጠረጠሩ ያስተዳደሩ ኃላፊዎች ባለሙያዎች ላይ 14 ቀናት የምርመራ ጊዜ መፍቀዱን የሀገር ውስጥ ዜና ምንጮች ዘግበዋል። ጠበቆች ደንበኞቻቸው ዋስትና እንዲፈቀድላቸው ቢጠይቁም መርማሪ ፖሊስ ተጠርጣሪዎቹ በዋስትና ከተፈቱ የወንጀል ምርመራ ውጤት እንዳያመጣ ያደርጉብኛል በማለቱ ችሎቱ አቤቱታውን ውድቅ አድርጓል። ዛሬ ምርመራ ጊዜ የተፈቀደባቸው የከተማዋ የቴክኒክ ስልጠናና የቴክኖሎጂ ልማት ቢሮ ምክትል ኃላፊ አብርሃም ሰርሞሎን ጨምሮ 8 ተጠርጣሪዎች ናቸው። ከመጀመሪያው ስለሳብረን ያለ ነው ይሄን ታሪካዊ ቀን መጥተን ስለዘገብን በጣም አመሰግናለሁ አዲስቅኝት for always be supporting me and supporting art so thank you very much god bless you so see and gazahin we have been known each other like for the last 3 years I believe and I sometimes follow their programs. It's really very encouraging and I always feel like I miss my country when I hear their voice because it reminds me like a Saturday afternoon while we are sitting in the cafe in Ethiopia. So I really enjoyed your program and I would like to appreciate your discipline, courage and encouragement that you showed while you have limited resource and you are striving towards to bridge and to serve the community. It's really a great job. Keep up the good work and I believe this program and this media will be one of the best and cover so many social issues that we have
as a community here in Ethiopia, in here in Canada, as well as for community in Ethiopia as well. So thank you so much for doing this great job and keep up the good work. አዲስቅኝት እና አንተ በተለይ እና ከባለቤት ጋር ኮርሶናችሁ እንዴ ያለ የኮሚኒቲ ሚዲያ ጠንካራ ኮሚኒቲ ሚዲያ ካም በፊት የተለያየ ሙከራዎች ነበሩ አለፍ ገደም ይያለ ግን በእውነት በኔ ኦብዘርቬሽን አዲስቅኝት በጣም ጥሩ ስራ እየሰራ ነው ያለው ኮንሲስተንት ነው ፕሮግራሚንጋችሁ በእውነት በተለይ ለዚህ ሀገር ለምንኖረው ሰዎች እዚህ ሀገር ለሚኖሩ ኢትዮጵያውያን ትውልድ ኢትዮጵያውያን የኢትዮጵያ ወዳጆች በጣም ጠቃሚ የሆነ ፖዚቲቭ የሆነ የኮሙኒኬሽን እና የሚዲያ አገልግሎት እየሰጣችሁ ነው በጣም ኢንካሬጅ አደረጋችሁ ላመሰግናችሁ ፈልጋለሁ አዲስቅኝት የቅኝት ጉዳይ ስለሆነ በቃኛ ቁጥር ደግሞ ብዙ ይኖራልና እኔ የምለውል ጊዜም ቅኝቱ ይቀጥል ነው እና በጣም የሚያበረታታ ነው የሁለት ለመናገር መቼም የበሰለ አቀራረብ ነው እዚህ ከለመድነው ከነበርንበት ትንሽ ለየት ያለ ነውና ሁሌም እንደምለው አዲስቅኝት ገና በለጋነቷ በጣም ብዙ ቁም ነገሮችን አሳትፋናለች እና በጣም ትልቅ ነገር ነውና እኔ ትልቁ ደግሞ የማየው ምንድነው የቤተሰብ ቫልዩ አለው የሞያ የፕሮፌሽናል ቫልዩ አለው እና በዚህ ላይ ትንሽ የኮሚኒቲ ታች ቢጨመርበት እና ኮሚኒቲው ቢተባበር ትልቅ ሚዲያ ሊሆን ይችላል እና ሊያድግ ይችላል ምክንያቱም እኛ ችግራችን በጣም ብዙ ነው የኛ ኮሚኒቲ ችግር ብዙ ነው ያንን እንደመስታወት የሚያሳይ ሚዲያ በጣም አስፈላጊ ነው እና ይሄንንም እንግዲህ አዲስቅኝት የኛን ባህልና ልማድ ካለንበት ሀገር ጋር አስማምቶ የሚያቀርብ ስለሆነ ከሌላው የተለየ ግምት ያለኝ በዛ ነው እኔ እንዳገሩ እንደምንኖርበት እንደመጣደፋችን እንደመዋከባችን ጊዜም እንደማጣታችን ግን ከዛው ውስጥ ደግሞ ያለንበትን ሀገር ደግሞ የሚያሳትፍ በተሳታፊ እንድንሆን የሚያደርግ እንደገና ሀገራችንን ደግሞ እንዳነረሳ ሁለቱን አጣጥሞ ሚዛናዊ አርጎ የሚያቀርብ ስለሆነ በጣም በጣም እኔ ትልቅ ግምት አለኝ የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያልነው የስከሆኑ ነበረ ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን ላይክ ማድረግና አትርሱ ለአዲስቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ ሰነቅ